እናት ኢትዮጵያ ያይደል ለራስ ወዳድ ላንድነት አሳቢ ወገኖቹን በሐቅ በፍቅር ሰብሳቢ የትኛው ልጅሽ ነው ታማኝ መጋቢ በአገልጋዮች ላይ ስልጣን የሰጠሽ በታማኝነቱ ምስጋናን ያገኘው ልባሙ መጋቢ የዛሬውስ ማን ነው? ያይደለ ራስ ወዳድ ለአንድነት አሳቢ ወገኖቹን በሐቅ በፍቅር ሰብሳቢ የትኛው ልጅሽ ነው ታማኝ መጋቢ ወልደሽ አሳድገሽ በሐል አበልጽገሽ ዞሮ የማይወጋሽ ጠላት የማይሆንሽ ውርስ አርጎ በልቶ ዘርፎ ንብረትሽን ቤትሽን አፍርሶ አቃጥሎ ሀብትሽን አስቀርቶ ባዶ ገልጦ ርቃንሽን ወተትሽን ጠምቶ የማይነክስ ጡትሽን ከቶ ማነው ልጅሽ አለን የምትይ በቤትሽ በሀብትሽ አምነሽ የምትሾሙ ሐቀኛ ልጅ ናፍቆሽ ተመኝተሽ ጸንሰሽ ዘጠኝ ወር ከአምስት ቀን በሆድሽ ጠብቀሽ በጭንቅ በስቃይ በመከራ ውለሽ በክንድሽ ታቀፈሽ ጡትሽን አጥብተሽ እርሱን ለማሳደግ ዝቅ ብለሽ ሰርተሽ የሁሉ አገልጋይ ተላላኪ ሆነሽ አዝለሽ አሳድገሽ በጥበብ ቆጥቁተሽ በክብር ላይ ክብር ዝናን አቀዳጅተሽ ድካምሽን አይቶ መርምሮ አጥንቶ ውለታሽን ሊከፍል ፍቃደኛ ሆነ እማዬ የሚልሽ ልጅነቱን አምና ያይደለ ራስ ወዳድ ለአንድነት አሳቢ ወገኖቹን በሐቅ በፍቅር ሰብሳቢ የትኛው ልጅሽ ነው ታማኝ መጋቢ ገንዘብ የማይገዛው ስልጣን የማይገታው ፍጹም ባንደበቱ ሁሌ ሊጸናው ከቶ እርሱ ማን ነው ልጅሽ ነው ልጆችሽን በፍቅር ሰብስቦ የሚይዝ ድርሻውን ሳይረሳ የሚችል ይታዘዝ ለበጎቹ አዛኝ ያልሆነ ምንደኛ ነፍሱን ስለ በጎች የሚያኖር ሐቀኛ አለ ወይ ካንቺ ጋር መልካሙ እረኛ ይህንን ወልደሻል አለሽ እርግጠኛ በጎቹን ለተኩላ አጋልጦ የማይሰጥ በጎቹን ለተኩላ በትሮ የማይሸሽ ያቸው ጠባቂ ይምጣ ይጠራጥ እርሱ ባጠገብሽ ቢኖር በቤትሽ ባልባዘን ነበር አንድም ከመንጋሽ ያይደለ ራስ ወዳድ ለአንድነት አሳቢ ወገኖቹን በሐቅ በፍቅር ሰብሳቢ የትኛው ልጅሽ ነው ታማኝ መጋቢ ወንበር ላይ ለመውጣት ለመቆናጠጥ በሐሰት የማይምል ቃሉን የማይሰጥ ደፍሮ የማይበላ የተናገረው ምራቡን የማይልስ አንድ የተፈፋው ዛሬ የማይረሳ ትናንት ያወራው ማን ነው የሚነግረኝ ያን ሰው መኖሩ እስኪ ተናገር አለ ወይስ የለም ካለ ለምን ታዲያ በድሚያ ላይ ይሁን
Joy, everyone. Tim Sunasan Mahama. Nivratishinji Anchi Maisha. Ulatai Sutu Yaso Macharasha. Behoti Yalash Yalastamanashi. Chichiru Sotishin Yalatinatishi. Ashagro Yaya Yemisikishi. Yal Kawakat Alatsu. Yost Balamatashi. Yehbiz Hassawinji. Idelinamaji. Nivratishinji Anchin Maisha. Ulatai Sutu Yaso Macharasha. Yal Kawakat Alatsu. Yost Balamatashi. Yehbiz Hassawinji. Aydınlığım lejişi. Dingayem yakabıdınla talatotuşi. Lübbüyem yikat avbaukum yikabrişi. Bet amyasazdınan. Bet amasazdınan. Yihin mauladişi. Beteşalınla bör. Bitkari bakmışi. Zemel azmar mıdır? Hürtiş karlıkaşi. በልየምን ደስት እድሩን ከለከሽ ትትካዚን ትቦቱን ስሞታውን ትተሽ ጸሎት አቅልና ወደ የታምላክሽ በልቡናሽ ያለው እምነትሽ ያለሽ በልቡናሽ ያለው እምነትሽ ያለሽ ያይደር ለራስ ወዳድ ላንድነት አሳሪ ወገኖቹን በሐቅ በፍቅር ሰብሳቢ የትኛው ልጅ ነው ታማኝ መጣኝ